አሁን ሶላርን ብንወስድ ህብረተሰቡ በጣም ይፈልጋዋል አቅራቢዎች አሉ በክልል ደረጃ ነው የሚቀርበው ነገር ግን እሱ ጋር የተወሰነ ችግር አለ ምክንያቱም ጥገና በዛ ነው የሚካሄደው በአቅራቢዎች ነው የደረሱ ደግሞ አቅራቢዎቹ ወኪል እዚህ አካባቢ ስለሌላቸው ለምሳሌ በጣም አስቸጋሪና ፈታኝ ሆነብን አሁን ያለ ተጠግ ባህር ዳር ነው የሚጠገነው እዚህ ባለሙያ የለም የሚጠገነዛ ነው ያመጡ ያስቀምጡታል አጋጣሚ እንደዚህ ያስቀምጠናል በማዳበሪያ ስርና አሁን ባህር ዳር ልንልክ ይሄ በሙሉ ሶላር አቅራቢና በቃ ተወሰነ ወደታች ያልወረደበት መንገድ አለ እሱ ነው እንጂ ያለው እንቅስቃሴ ህብረተሰቡ በቃ አሁንም ጥያቄ አለ በቃ ፍላጎት አለው ያው ካክሲ ጋራ ተያይዞ ነው የሚወስደው እና ይሄደ የዛ ጉዳይ ነው ጀመር ባለሙያ ያልተሟላበት መንገድ ማለት እሱ አሁን እንደኛ ሂደት ለምሳሌ ኢነርጂ የሚባል ማለት ባዮጋዝ የሚባል ሂደት አለ በዚህ ውስጥ በኢነርጂ እና እሱ አሁን አዲስ ቴክኖሎጂ ነው መንግስት ድጋፍ ያደርጋል የዩኒቲ አስተባባሪዎች አሉ የባዮጋዝ እና አጋጣሚኛ ጋር ግን ባለሙያ የለውም ዞሮ ዞሮ ቢሆንም እኛ እንደ ባለቤት ይዘን እየሰራ ነው ነው ሲጀመር የራሱ የሆነ አዲስ ቴክኖሎጂ ነው ውስንነቶችም አሉት ከከብት አቅርቦት ጋራ በልኪ ነው ትንሽ ደከም ያረጋል አድካሚነት አለው እሱን ያው በዚህ አመት በትኩረት በጀት ማስመድበናል ወረዳ ላይ ተወሰነ ደረጃ ይሄን እናንቀሳቀስበት አድርገን እየሄድን ነው ያለና ከዛ በተለየ ደግሞ በዋናነት አሁን መታየት ያለበት እዚህ ከኢነርጂ ዘርፍ ጋራ የወጣቶችን አደራጅቶ ወደ ስራ ማስገባት ነው አንዱ ትኩረት እሱ ነው ወጣቶች ይደራጃሉ የሶላርም የባዮጋዝ ጉዳይ መለዋወጫ ቃዎች እንዲያቀርቡና ጥገናም እንዲያካሄዱ ነበር ነገር ግን በባለፈው አደራጅተን ወደ አምስት ወጣቶች ያው የትምህርት ዘርፉ ሚጋብዛቸው ተደራጅተው አቅርቦቱ ባክሲውል ይዘው ከጀመሩ በኋላ አቅርቦቱ በክልል ደረጃ ነው የሚመጣ ባለሀብቶች ናቸው የሚያቀርቡት የግልበል ከዛ እነዛ ልጆች አክሲ ሁሉ ምን ከጨረሱ በኋላ ያሶላር ሳይቀርብ የብድር ውል ስምምነቱ ላይ ደረሱ በሩን ከተበደሩ ሶላሩ ሲቀርቦ ለዳሊ ገቡ ሆነ ከዛ በኋላ ልጆች ያንን ነገር እንደገና አቋርጡ አሁን ዛሬ የተበተኑበት አጋጣሚ ደርሷልና በመንግስት በኩል ያለው አቅርቦት በጣም ዝቅተኛ ነው አሁን በዚያ መትራስ በጣም የሚያሳስበት መለየት ነገ ጨምረል ነው ታለው እና እዚህ ያየነው ሲያከራክረን ይቆየ ተመዝግቦ በሙሉ አክሲ ብድር እንትን ላይ ሌላ የተቀመጠ መረጃ ማትመረጃ አለ ነገር ግን ያቀርቦት ችግር አለ በዛ ላይም ደግሞ የቀረበውም ደግሞ እየተበላሸ ጥገና በራሳቸው ነው የሶስት አመት የሁለት አመት ሁላሉ እንዳቀራቢው ይለያልና እዛ ላይ እኛ ሁን የተቸገርናል ያለነው ሶላር ዲቨሎፕመንት የሚባል ምርት አለ የሴፍ ተስፋ የሚባል አቅራቢ ነው የሚያቀርበው እሱ በቃ በጣም ነው የተቸገርነው አሁን ከ50 ከ60 በላይ እንትን አለን ይሄ ለዛሬ ለንልክ የተቀመጠው ማለት ነው አሁን በሚቀጥለውም ቢያሰራጩ ቢመጣ ፍላጎቱም እኛ እንዴት አድርገን እንደምናሳይ ተቸግራለን ምክንያቱም ዋና ባለቤት እዚህ የለው አንደስ የኢነርጂ ቀበሌ ያንዲ ቤተ ክርስቲያን እንትን በ60 ሺህ ብር ተገዝቶ ከዛ ተበላሸ ሲበላሽ አቅራቢውን ራሱ ማግኔት አልቻለ ነው ዝም በየር ላይ ይደረግ ምን ይበል ቤተ ክርስቲያን ላይ ራሱ ጭቅጭቄሶቹ ሁሉ መጥተው በግድ አሁን በስልክ ነው ሰዎችን አናውቃቸውም ባካል ይገርማል ላይ ያለው በቃ ስትሮንግሊ በግልጽ የተቀመጠ ነገር አይደለም በቃ ምን እንደሆነ አታውቀውምና ያንን ሰው ራሱ ባለቤቱን ባካል ማግኔት አልቻለ ነው በስልክ ነው ሰዎቹ ደግሞ 60 ሺህ ብር ነው የገዙት የቤተ ክርስቲያን ሶላር ነው የሆነ ችግር ሲፈጥርባቸው መጡና ይሄ ጽፈት ይሄ ቢሮ ነው እንትን ያለን ብለው እኔ ቅርብ ጊዜ ነው የገባሁ ግን የነበሩትን ባለሙያዎች እንደውም እነሱ በቃ እናንተ አምጡ አሏቸው ከዛ ዞን ላይም ስንደውል ከኛ የተለየ መረጃ አጡ ክልል ላይ ስንደውል በቃ የሆነ ይመጣል ምን ይላል ነው ከዛ መረጃው ራሱ አልገኛልና ላይ ራሱ በጣም በግልጽ የተቀመጠበት አግባብ ያለው አንዳንዴ የህግ ባንግራውንዱን ራሱ በገባው ውል መሰረት ሰው ለመጠየቅ ራስ መጫወቻ የለው ክልል ያለው ውል አለ እዚህኛ ምን ሰጣቸው ውል አለ አሁን እንትኖቹ ማለት በዮጋዝ ገምቢዎች ምሳሌ ከዛ ስንወጣ የኛ ምናስ ይዘውላለ የነሱኛ ማድረግ ያለብን እነዚህ ይሄን ተተገብረዋል እዛ ጋር ግን በሶላር ደረጃ ሰዎቹ ክልሉ ነው የሚይዝላቸው ውል ክልሉ የሚያቀርቡትን ይይዛል በየወረዳዎች ዲስትሪቢዩት ያረጋቸዋል መጨረሻ ላይ ግን ያው መረጃ ታቀርባለህ ምን ትላለህ ግልጽ የሆነ የህግ ባክግራውንድ እዛ ጋር ከሰራቸዋል ነው የሚሉን ባለፈውም ተነሳ አይ ከሰናል ብዙ አቅራቢዎችን አሁን ያ ከሰናቸዋል ወደ ህግ ይቀርባሉ ፎርጅድ የሆነ ነገር ሽጠው እንደዚህ ብለው አልጠግን ብለው ይያሉ ክልል ላይ ባለ ነበር መድረክ እንት ነው ሚል ተበላሽ ነው ያ ስሙን ይያዛ እንዴ እንዴ ወስዶ
መረጃ አጀንዳለን የከበደዎችን እንመዘግባለን የሚመጣው ምን እንደመጣ ያንዳንዱ የመዘገብ ነው ለየላክነ ከዛም በኋላ ሰው በሰው የሚመጣበት መንገድ ነው መቻቸው ለበጣም አስቸጋሪ ነው ወደፊት ራሱ ስለዚህ አሁን ይሄ በነዚህ በአጭር ጊዜ ተብለሽቷል በቅርብ ቀን ይመጣ ነው አሁን አዎ ይቆያል ነገር እና መለዋወጫ የለም መቀየሪያ ምን በሚላንግል ራሱ አሁን በቃ ሂዶ አራት አምስት ወር ይሆነዋል እናኛ ያን ራሱ እንደው ባይጠገንም እንዴት መመለስ እንደምንችል ራሱ በጣም ግራ እየተገባ ነው እንግዲህ ዞሮ ዞሮ ይሄኛው ምርት እንኳን አሁን 3 አመቱ የሚሞላ ስለሆነ ጥቅምት ውስጥ ነው ከዚህ በኋላ ቢበላሽ ማንቀበልም ይሄኛው ይሄ ፎዜራ የሚባል ነው ይሄ መጀመሪያ ላይ መከት ስራጭ ምርት አዎ 3 አመቱ ኖታል ኦልሬዲ ይሄ አሁን በዚህ ይቾርናት የምትቀረው ይሄኛው ደረጃም ይሄ የተሻለ ነው አዎ የተሻለ ነው ብዙም አይደል አሁን ይሄኛው ነው ሶላር ዴቨሎፕመንት የሚባል ምርት ነው በቃ ንሸ የብልሽት መጠኑ የበዛ ይሄ ነው ሲፍ ተስፋዬ ነው የሚባል አቅራቢው እንግዲህ ለቀጣይ እንዴት እንደምናረግ አዲስ ቴክኖሎጂ አዲስ ምርት የሚያመጡ ከሆነ ለማሰራጨት በጣም እዚህ ጋር ውል ከለለና መጫወጫ በለለው አግባብ ከሆነ ማስተላለፍ ትንሽ ያስቸግራል ላይን ይመስላል